ሁሉም የአዲስ አበባ ባሉ ዋና ዋና መንገዶች ላይ ቁጥጥር የሚደረግበት ሁኔታ ነው ያለው። ነገር ግን ደግሞ ተለይቶ ሰፋ ያለ ሰዓትና ሰፋ ያለ ጊዜ ደግሞ የሚሰጥባቸው ቦታዎች አሉ። እነዛ ቦታዎች በዋናኝነት የተመረጡት ቀደም ሲል ከሚደርሰው አደጋ መነሻ በማድረግ ተለይቶ እነዛ ቦታዎች ላይ ቁጥጥር የሚደረግበት ሁኔታ ነው። ከዛ ውጪ ደግሞ ከመዝናኛ አካባቢዎች በተለይ ጠጥቶ ማሽከርከርን ለመቆጣጠር ታሳቢ ተደርጎ የምንንቀሳቀሰው የመዝናኛ አካባቢዎች አሽከርካሪዎች ወይንም ሌሎች የሚዝናኑ አካሎች ተዝናንተው የሚንቀሳቀሱባቸው አካባቢዎች በዋናነት ተለይቶ እነዛ ቦታዎች ላይ ነው ቁጥጥር የሚደረገው። እንደ አጠቃላይ ግን በተቻለ አቅም 24 ሰዓት ሙሉ የአዲስ አበባ ከተማ ላይ ያሉት ዋና ዋና መንገዶች ላይ ትኩረት በማድረግ ቁጥጥሩ ይደረጋል። ከዚህ ውጪ ግን አደጋ ደግሞ የሚበዛባቸው ቦታዎች በተለየ ሁኔታ ትኩረት ተሰጥቷቸው በቋሚነት ቁጥጥር የሚደረግባቸው ሁኔታዎች አሉ። ትልቁ ነገር ግን አሁን አሽከርካሪዎች ከግንዛቤ ማስገባት ያለባቸው መዝናናት ሊኖር ይችላል። ነገር ግን መዝናናት በመጠንና በልክ መሆን መቻል አለበት። በተለይ አሽከርካሪ ከሆነ አንደኛ ቁጥር አንድ አልኮል መጠጥ ባይጠጣ ይመረጣል። የግድ ደግሞ አስፈላጊ ደግሞ ከሆነ በሌላ ሹፌር ቢጠቀም የተሻለ ነው የሚሆነው። ከዛ ውጪ ግን ሆኖ ከተገኘ ያው በደንቡ መሰረት በትራፊክ ፖሊስ ቁጥጥር የሚገኝባቸው ቢያንስ ጠጥቶ ሊያመልጥ በማይችል መልኩ እኛ አካባቢዎችን በሚገባ የመቆጣጠር ሁኔታዎችን የምናከናውን መሆኑን መረዳት አለባቸው ብዬ አስባለሁ። መልካም። ምክትል ኢንስፔክተር አንተነህ ኃይሉ ስለጊዜውም ስለሐሳቡም እናመሰግናለን። መልካም ቀን። እኔም አመሰግናለሁ።